እኔ ማንንም ሞራሉ እንዲነካ አልፈልግም ግን ስተት ሰርተሻል እናትዬ you did wrong ለሰይፉ ፋንታውን ስድስት ነበርን መንፈስ ሆኖ አራቱ የትገቡ አምስቶቹም ጠፉ በዛ ሰዓት ላይ ከተናገርሽው ነገሮች እኔ ስተት ነው ያገኘውበት I'll be honest support ያረጉሽ ጊዜ አለ support ማለት አንቺን መደገፍ ሳይሆን የሰው ልጅ ይሳሳታል ምንም ችግር የለውም መሳሳት no big deal የሚባል ነገር አለ እውነቴን ነው የምናገረው እና አሁን እኔ ከተመቸኝ ድራማሽ ተመችቶኛል ነጥላ እኔን ወስዳ ሁላችንም የተለያየ መኝታ ቤት ተኝተን ነጥላ እኔን ብቻ ወስዳኝ መኝታ ቤት ዘግታብኝ ሳደበችኝ ያልሽው ነገር ተመችቶኛል I'm dead, man. Sadistina Bernabran Bagrupe Gabanovit. Casavana? Read Natala. Come and you have it? And to Lipsun Rasu, Latalia, you saw watching his at all. Quiet in Melish. እንዲገባ ነው እኔ የምጠይቀው በየመኝታ ቤቱ ሰዎች ከተኙ አንቺ ሌላ ክፍል ከተኛሽ አንቺን ብቻ ነጥላ እንዴ ልጠራሽ ቻልሽ ይሄ ነው የመጀመሪያ ጥያቄ በዛ ሰዓት ስትጠየቂ ፊትሽን መሸፈኑ ምን አስፈለገ አረ ጀለሶቼ ነው እና ነገር ደንግጬ በጣም ደንግጬ ስለነበር በጣም ምን ብዬ ስለነበር ዝም እንዴ አይ ያየነውማ ጉዳ አለ እናትዬ አሁን ለምሳሌ እኔ ጮኛዬ ክለብ ላይ እንደዛ ስትበላቀጥ ባይ የኔ ጮኛ አይደለች ግልጽ አድርጌ ነው የምነግርሽ ስህተት ሰርተሻል መዝናናት ማለት መበላቀጥ አይደለም መዝናናት እኔ ቤተሰብ አለኝ አረ ቤተሰቦቼን ወደ ቢች ይዤ ሳዝናና ስጫወት ከቤተሰቤ ጋር ሚስቴ ባለችበት ነው መዝናናት ሚስቴ ባትኖርም ራሱ ያለውበት ቦታ ላይ ማን እንዳለ ዳላስ ሄጄ ነበር አልተበላቀጥኩም ትዳር ያለው ቀለበት ያለው ሰው እንደዛ እየተውረገረገ ሽሻ እያጨሰ እየተበላቀጠ አይቻላቅ ስታፕ ስተተኛ ነሽ ስተትሽን ለመሸፈን ብለሽ ሌላ ስተት ነው የጨመርሽው ስተት ተሰርቷል ይቅርታ ሌላ ጉዳይ ነው ስተት ተሰርቷል ይታረም ሌላ ጉዳይ ግን ሰይፍዬ ምናምን እኔ ብቻ ነኝ ስድስት ነበርን ጓደኛዬን ሁላ እኔ አረጋጋኋት አንቺ ብቻ ለምን ትሰደቢያለሽ ፎቦይ አንቺን ብቻ ነጥላ ስድስት ከሆናችሁ አንቺን ለምን ሰደበች ምን ስለሆንሽ አንቺ ከስድስቱ የተለየሽ ነሽ አዎ ሌሊቱን ሙሉ ስጨፍሩ ምን ስትሉ የመጣችሁ ልጆች ናቸው ተሸጓጉራችኋል ግልጽ አድርጌ ነው የምነግርሽ እሱ አልጋ ላይ ነው የተኛሽው እንደው በእርግጠኝነት እናገራለሁ ለምነሻል ይሆናል ጡት ማሳጃ ቦርሳ የነ ያልሽው አይደል እንዴ ጡት ማሳጃ ቦርሳ ሆነ እንዴ ከመጭ ፒንክ ጡት ማሳጀና ቡታንታ ቡታንታ ማለት ደስ ስለሚለኝ ነው ሆነ ወይ ይደብራል ገባሽ ተሳስተሻል እንደዚህ የካርሽ ህይወትሽን መቀጠላትች ስህተቶች መፈጠራቸው ይኖራሉ ገርል ፍሬንድ እንዳለው ነግሮኛል እኔም ደግሞ ጮኛ እንዳለው ይነግሬዋለሁ ዲቴሉን አላቅም ግን ቤስት ፍሬንድ ነው እንዴት እኔ ቤስት ጓደኛዬን ስለ ሚስቱ ስለ ልጅ ቤስት ጓደኛዬ ሴት ካለች ስለ ልጆቿ ስለ ባሏ ስለ ምኑ እያንዳንዱ ነገር አውቃለሁ ቤስት ፍሬንድ ምለው ዘባዝንኪን ግን አላውቅም
ቤስት ፍሬንድ ወደ አንድ አመት አቋለው ካልሽ አታቂው ወሬኛ ነሽ ወሬኛ ውሸታም ነሽ ውሸታም ነሽ አታቂ የዛ ጊዜ ተገናኛችሁ ልጁ ሸዋፕ ይወዳል ብሩክ ሸዋፕ ይወዳል አየሹ ሲያካብር ምናምን ነገር ላጥ ብለሽ ነው የመጣሽው ዋፍ የለዛ ቦታ ድምጽ እንኳን አንሰማም እንደ ሌሎቹ ነኛ ቆይ ሌላ ነገር ልንገርሽ መኝታ ቤት ሲዘጋ አይከፈትም ሌሎቹ በራ እንኳኩ የሌሎቹ ድምጽ አይሰማም አንቺ ስድብሽን እስክትጠግቢ ፕሮግራሙ እስኪጠናቀቅ አንቺ ምንም ነገር የለም ከመሆና እንደዚህ አይነት እኔ የሚያናደኝ ውሸት ውሸት ነው ይሄ ውሸት ሰር ተሻጉረሻል ግልጽ አድርጌ ነው የምነግርሽ ይሄ ማይካድ ውሸት ነው ግን አዲስ ነገር አይደለም እያልኩ ነው ውሸትሽን ሰይፉ ላይ መቅረብ ሰይፉ አርቲስትን ለአንቺ ነው የሚያግዘው ምንድን ነው ቢዝነስ የአንቺም ደግሞ ቢዝነስ እንዳይጠ ከስራሽ ጋር ምንም አያገናኘው ሽጉራ ግን ተሸጉረሻል ግልጽ አድርጌ ነግርሻል ግልጽ አድርጌ የምተንሰፈሰፊለት ልጅሽን ይዩ ብላ ነው ያለችው እትዬ የምትንሰፈሰፊለት ልጅሽ እንደዚህ አይነት ልጅ ነው ያለሽ ብላ ነው ያለችው በዛ ሰዓት ተከልለሽ በፀጉርሽ ባላየ አረ ምንም ችግር የለም ነው የምለው እኔ ባልሰራው ነገር ማፍረው የምደነግጠው ምንም ነገር የለም እቤት ደግሞ ጓደኞቼ ሲመጡና ሲያድሩ ሚስቴ ታውቃለች ለነገሩ መጥቶ የሚያድር ጓደኛ የለኝም ቤት ውስጥ ግልጽ አድርጌ ነው የምናገረው ቤት ውስጥ መጥቶ የሚያድር ጓደኛ የለኝም በእንግድነት ቢመጡ ግን ያ ዌልከም ሚስቴ የምታውቀው ሚስቴ እሺ ካለች የሚደረግ ነገር ትዳር ኖሮ ሚስቴ ሳታቅ ምን ሳታቅ ግን ስልካችን ሞቶ ነበር ቪዲዮ ስትቀራረጹ አልነበር እንደ በየሺሻ ቤቱ ቤቱ ዝና አለሽው እንዴት ነው ስልኩ ቻርጅ የማይደረገው ማን ነው እስቲ ስልኩን ቻርጅ የማያደርገው ማን ነው ኧረ በእናትሽ ስልካችን ሞቶ ነበር አልደወልላት እንደዚህ አይነት ድራማሽን እዛው በችሎታሽ በምትሰሪበት ስህተትሽን ተቀበይ አለበለዛ መማር አትች መቀየር አትች ህይወትሽን መምራት አትች ስህተት ሲሰራ ስህተት ተሰርቶ አይባል ለምሳሌ ዮኒ ማኛ ፔጅ የሚል 139,000 ያለው የኔ ፔጅ አይደለም ፊት ለፊት ነው መነግራችሁ የኔ ፔጅ አይደለም ብዙ ቆሻሻ ነገሮች ይለጥፋል የኔ ፔጅ አይደለም እኔ እንዲያውም ሪፖርት አድርጌ የተወሰኑ ቪዲዮዎች አስነስቻለሁ ከዛ ፔጅ ላይ የኔ አሁን ስንት ገባ ማግነስ 60,000 ገባ አሁን አዲሱ ፔጅ 300,000 ከተሰረቀ አቢ ካሰረቀው በኋላ አሁን 60,000 ገብቷል የኔ ፔጅ ከዛ ውጪ የለኝም ዮናስ ኤ ሙሉነ የሚል አለኝ ያ አካውንቴ ነው አካውንትና ፔጅ ይለያያል ዮኒ ማኛ የሚል አለ በአማርኛም በእንግሊዝኛም የተጻፈ ነው ዮኒ ማኛ እንጂ ዮኒ ማኛ ለብቻው አሁን የኬፕ አድርጌ እንዲቁጭ ብዬ የተነሳሁት ይሄ ባለ ለሲልቨር ዳይመንድ ሲልቨር አድርጌ በዳይመንድ በተቀረጸ እንትን ያለው እና በሰደር ያለው እሱ የኔ ፔጅ አይደለም ስለዚህ በእኔ ባልሆነ ፔጅ የሚሰሩ ስራዎች አሉ በቮይስ ሜል አውሩኝ በለዋቸው አውሩም እኔ የኔ ፔጅ ያልተከፈተ የለም ይሄ ግን ላይቭ ነው ላይቭ ላይ እኔ ስሸጉር ብታይ ወይም ደግሞ ከሴት ጋውኝ የሚስቴ ስታፋጠኝ ባይ በቃ ኢዝ ዳን ምንም ማድረግ በዛ ሰዓት ስለማይችል ነው ልጁ ችግር አለ በቤተሰብ ላይ የማይስማሙት ነገር አለ እቃ አይሰራም ምንቃሴ እንቃ እንዴት ሰራል ምናምን እዛው ላይ ነው ያስቀመጥሽው አንቺ ምንም የነካችው የለም ልጅቶ ቪዲዮ ላይ ቆይ አንዴ ላስቀምጠውና ልቅረጸው ነው የምትልሽ ቆይ ጡት ማሳጅ የቱ ጋር ነው ያለው ጡት ማሳጅ እዚህ ጋር ኦኬ አስቀምጪው እዚህ ጋር አስቀምጪና አሁን ሪከርድ ላድርግሽ አንቺ እየተሳደበች ያለችው አንቺ ሸርሙጣ በህይወትሽም በድራማውም ላይ ሽርሙጥና ነው የምትሰሪው ነው ያለቻት ለምን አንቺን ብቻ ላይ ስድስት ከነበራችሁ
ይሄ ነገርሽ ነው ያልተመቸኝ ትግስ ቀልቤሳ ነው ገሚሳ ጨብለይሷ ተበላቅተሻል ባልገሻል ዳት አትካች ቀለበት ምን ኢትዮጵያ ውስጥ አዲስ አይደለም በአሁን ሰዓት አብዛኛው አስቸጋሪ ኢትዮጵያ ውስጥ ብቻ ሳይሆን የትም ሀገር ላይ ነገሮች ይበላሻል ብዙ ሰዎች ትዳራቸውን አበላሽተዋል ገባ ችግር አለ ቤት ይዞ ትዳር ቤት አይመጣ የልጁ ጥፋት ያ አድርጎት ለማካበድ ነው ስካር ነው በስካር ነው ቤት ላሳይሽ ምናምን እሺ ቤትስ ተገባ የቤተሰብ ፒክቸር እንዴት ነው የሌለው የሚስቱ የግርል ፍሬንዱ ፒክቸሮች አላየውም ቤት ላይ በጣም ነው የገረመኝ እኔ እኔ አሁን ቤት ውስጥ ብትገቡ ቤት ውስጥ አይደለም ሰዓቴ ላይ ቤተሰቦች ያሉ You see what I'm saying? Saat elai, miste, lije, lijoche menamun alu. Saat elai nun maharaju. Adalam bet elai. Kan damat bala aku alu, miste ndallu alaka. Girlfriend ndallu chua kalu. Ihe, yafat aras rachu yiku. Tidar, ene saw imma marbet. Tidar matfalugu. Batalai, buruklingara. My brother, ሀብታም ከሆንክ በኋላ የምትመጣ ሴት በአናቷ ትተከል ገንዘብን ልትበላ ነው።